ሆስፒታል ሄዳ ታክሲ ይዟት መጣ መንታ ልጆች ወልዳ ሮብ ያራስ ጥሬ የመጣውን ጠጅ ጤምቢራ እስኪዞር ኮበኮብኩት እጄ ሕገ ሰካራም ከበቀለ ወያ ነገሩ ነው እንጂ አረቄ አያሰክርም አሳሪ ከሌለ ገመድ ሰው አያስርም ወዳጅ ዘመድ እንጂ አፈር ሰው አይቀብርም ይላል የሰከረ አረቄ ቤት ሆኖ መተዳደሪያ ጉን እያዋቀረ እንደ ሰካራም ሕግ እንደ ሰካራም ወሬ አረቄ ቤት ሆኜ አረቄ እየጠጣው በነገር ሰክሬ ስለ ሰካራም ሕግ ላውራ ሽንባ ፍቅሬ ሐሙስ ቢላስዬ ደም ላፈስ ዶሮ እሽንት ቤት ገባ ሲያመልጠኝ ተውሩሮ ዓርብ እንደ ልማዴ ዘጉቤ ገብቼ ሳጣጥራድርኩኝ ሌላ የትቼ እዚህ አረቄ ቤት ከተሰበሰበው የሰካራም አበል ስሙን የማላውቀው ሰካራም የሚባል አንድ የሰከረ ሰው እንደተናገረው መልሱን ጠጣንበት በሚለው ሕግ ነው የሚተዳደረው። ለመብራት እያሉ ገንዘብ እያዋጣን፣ ለመንገድ እያሉ ገንዘብ እያዋጣን፣ ለኮሪደር ልማት ውሃ ገንዘብ እያዋጣን፣ ለመብራት እያሉ መብራት እየጠፋ ለምን ውሃ ጠፋ እንዴት መንገድ አጣን ብሎ ከመጠየቅ ሳይሻል አይቀርም መልሱን ጠጣንበት የሚል ሕግ ማጽደቅ። እሁድ በሳምንቱ እዛ ቤት ሄድኩና ታዝዬ ተመለስኩ ክትክት አልኩና ወንጀለኛው ሁላ ዳኛውን ጠብቆ ገንዘብ ካቀበለ